ሰላም እንደምን አላችሁ? ዛሬ የምንሰራው የአፕል ዳቦ ነው። ይኸው አፕል አዘጋጅቻለሁ እና ልጨዋለሁኝ። እያተላጠው ይሄን ይመስላል። ይህን ልጣቸው ነው መጀመሪያ የምትሰሩት እና አሁን ስለተላጠ እከትፈዋለሁ። በትንሹ አዘጋጀዋለሁ። በትንሹ እንጨት ዝጋለሁ። ጥለዋለሁን ከዛ ሁሉንም እንዲህ በትንንሹ ማ ጥቁር ጥቁር ያለው እንጨቱን ጥለዋለሁ። እንደዚሁ በአንድ ሳይዝ እንጨቱ ምጣድ ያስፈልጋል። ፍሬም አለው። ፍሬውን አውጣዋለሁ። አልፎ አልፎ አለው ፍሬ። ይሄ ተከትፏል። አልፎ አልፎ ያለው ፍሬውን አወጣዋለሁ። ይሄ የምቀመው ቃላ ያደርገዋለሁን ይሄ ተዘጋጅቷል። አሁን ዱቄቱን አዘጋጃለሁኝ። ይሄ ዱቄት ስንዴ ዱቄት ወይ ማንኛውም ዱቄት ይሆናል። ኦል ፐርፐስ ዱቄት ነው። ይሄ
አሁን ቤኪንግ ፓውደር አንድ ማንኪያ ጨምራለሁ ቤኪንግ ሶዳ ቤኪንግ ፓውደሩም እንደዚሁ አንድ ማንኪያ አረጋለሁ ክሎቭ የግራውንድ ክሎቭ ነው እናደርጋለሁ እንዴት ማንኪያ ያጣፍጣል በጣሙ በማሪፍ ነው ከዛ ከዛ ሁሉንም አንድ ሁለት ማንኪያ ሹገር ካፕ እኔ ግን አንድ ካፕ ነው የማደርገው አላበዛበት ብዙ ስኳር ስለማልፈልግ አንድ ካፕ ሹገር እጨምራለሁ ከዛ ይሄን ዝንጋ ተዘጋጀ በሌላ ሳህን ደግሞ ይህ በሌላ ሳህን እንቁላል አድርጋለሁኝ አራት ኤግ ነው የምጨምረው እዚህ ከዛ አንድ ካፕ ካኖላ ኦይል አደርጋለሁኝ አንድ ካፕ ነው አብሬ ከእንቁላሉ ጋር ደባልቀዋለሁ ከዛ ዋልነት አንድ ካፕ ዋልነት ይወዳለኝ ዋልነት እደባልቀዋለሁ አብሬ ከዛ አፕሉን እደባልቀዋለሁ አብሬ ሁሉም ከተደባለቀ በኋላ ዋነት ሁሉም አፕሉም ከዛ ራም አለኝ ቫኒላ ስላለቀብኝ ራም ነው የምጠቀመው የአልኮሉ በጣም ለጣሙ ጥሩ ነው አንድ ማንኪያ ነች ከዛ ከዱቄቱ ጋር አብሬ ቀላቅለዋለሁ ከዱቄቱ ጋር እንዲደባቀዋለሁን ከዛ አዋህደዋለሁኝ
buen mamcha, mamchata michada, la dieron, me compré su bechín, de tomara pichada, am de leche en año al lejón, vamos con canendra. Madame Pieta Wahadena, no? Que se me pique de lo. Gracias.
ትፈልጋለ? ኦኬ አሁን እየጨመራለሁ ማስተካከል ነው አሁን አስተካክለዋለሁ ዙሪያውን እንደዚህ አሁን ተስተካክሏል። አሁን በአሉሚኒየም ፎይል እሸፍነዋለሁ። አሁን እንደዚህ ሸፍነውና ለካምሳ እስከ አንድ ሰዓት ድረስ ይበስላል ኩክ ይሆናል። እና አሁን እዚህ ኦቨን ውስጥ ጨምረዋለሁ። ከዛ ተመልሰን እንመጣለን ከበሰለ በኋላ ከአንድ ሰዓት በኋላ እንመለሳለን። ይሄ ይብሳል እንግዲህ ነው ታላላችሁ። በጣም ቆንጆ ቆንጆ ሆኗል። ይሄን መስላል እና አሁን ትንሽ ስቲቀምሽ አይዋለሁ። በጣም በጣም አሪፍ ነው። በጣም ቆንጆ ነው። እቶ በጣም ነው ደስ አለኝ። እንደፈለኩት ስለወጣ እንግዲህ ይህን ይመስላል። በጣም ጥሩ ሆኗል። እናንተ ሞክሩት እንግዲህ እና በሌላ ቪዲዮ እስከምንገናኝ ድረስ
ትንሽ ተናበታችኋለሁኝ። ደህና አሁንልኝ። አመሰግናለሁ ስለተመለከታችሁኝ።